ኢትዮጵያ በቻይና ቤጂንግ በተካሄደው ዓለም አቀፍ ሴሚናር ላይ በዘላቂ ልማት ግቦች ስኬት ዙሪያ ያላትን ተሞክሮ ለሌሎች ማካፈሏን የህዝብ ተወካዮች ምክር ቤት አስታውቋል የመንግስት ዋና ተጠሪ ሚኒስቴር ዶክተር ተስፋዬ ቤልጅጌ በዘላቂ ልማት ግቦች አፈጻጸም በህግ አውጪ ወይም በፓርላማ ሚና ዙሪያ የኢትዮጵያን ልምድ አቅርበዋል ዶክተር ተስፋዬ በቻይና በተለያዩ ዘርፎች እየተከናወኑ የሚገኙ የልማት ስራዎች በእርግጥም ቻይና የዓለም ግዙፍ ኢኮኖሚ መገንባት መቻሏን ማሳያ ምስክሮች ናቸው ብለዋል ኢትዮጵያም ከቻይና ልምድ በመውሰድ አሁን የጀመረችውን አመርቄ ለውጥ ጉዞ በማፋጠን ህዝቦቿን ወደ ብልጽግና ማሸጋገር እንደምትችል ጥሩ ማሳያ መሆኑንም ሚኒስቴሩ አጽኖት ሰጥተዋል ለዚህም በኢትዮጵያ እየተከናወኑ የሚገኙ የአዲስ አበባ እና ሌሎች ከተሞች የኮሪደር ልማት የገጠርና የከተማ ግብርና የቱሪዝም መዳረሻዎች የወንዝ ዳር ፕሮጀክቶችን በምሳሌነት መጥቀሳቸውን የምክር ቤቱ መረጃ ያመላክታል